አሰላሙ አሌይኩም ወረመት በረካቱ ወበረካቱ ሰላም ጤና ይስጥላይ እና ኩብራን አድማጭ ተመልካቻችን እንዴትናችሁ ሁሉ ሰላም ሁሉ መልከም ከኛ ጋር ሁሉ ሰላም ነው ዛሬ ብዙዎቻችሁ የምትፈልጉትንና በብዙ ኢትዮጵያዊ ዘንድ ተወዳጅና ተመራጭ የሆነውን የመኪና አይነት ዛሬ ይዘነው ቀርበናል ይህንን መረጃ እንግዲህ ይዘን የመጣነው ከዛው ከካኪ ሞተርስ አካል ከሆኑት ከአንዱ ባልደረባችን ነው እንግዲህ የዋጋ ዝርዝሩ አዲስ መረጃ አለን ስለ መኪናው ማለት ነው ይህን አዲስ ነገር እንግዲህ የዋጋ ጭማሪን አስመልክቶ ነው መኪናዎቹም እንግዲህ ተሻሽለውና በአሁኑ ሰዓት ላይ በጥሩ አቅርቦት እየቀረቡ ያሉት እሱን እሱን መረጃ ሰጣችኋለሁ እንዲሁም ደግሞ ከመረጃው ጋር በተጨማሪ ከዋጋው ከዋጋውም በተጨማሪ የምሰጣችሁ መረጃ አለ የስልክ ቁጥር መረጃና መግዛት ለምትፈልጉ ማለት ነው የስልክ ቁጥር መረጃና እንደዚሁም ደግሞ ለመግዛት ምን ምን ያስፈልጋሉ ማለት ዳይሬክት መኪናውን ለመግዛት ብር ማለት መኪናውን የሚገዛ ዋጋ ብቻ ሳይሆን የሚያስፈልገን ብዙ ነገሮች ያስፈልጉናል እሱን እሱን ዝርዝር አድርገን ከዋጋው በኋላ አስቀምጠናል መኪናውን ከመግዛታችሁ በፊት እንግዲህ ከዚህ ቀጥሎ የማስቀምጣቸውን መረጃዎች ሙሉ ለሙሉ ማድመጥ ይጠበቅባችኋል እነዚህን የምሰጣችሁን መረጃ አድምጣችው ይህንን መኪና ብትገዙ እጅግ በጣም አትራፊእና ተጠቃሚ ትሆናላችሁ ምክንያቱም መኪናን ለመግዛት ምን ምን ያስፈልጋል የሚለውን ነገር እሱን አስቀምጠነዋል ብዙ መኪና ገዝተው የሚከስሩ ሰዎች አይታችሁ ከሆነ ይህንን መረጃ ስለማያውቁ ነው ስለዚህ ይህንን መረጃ ካያችሁ እናንተ ምንም አይነት የሚያስጨንቃችሁና የሚያሳስባችሁ ነገር አይኖርም ከእናንተ የሚጠበቀው ቪዲዮውን በጥሞና መከታተል ብቻ ነው ምንም አትከፍሉበትም ላይክ አድርጉ የምትችሉ ሰዎች ደግሞ ይህንን ቻናል ሰብስክራይብ እያ እንዲያረጋችው ተቀላቀሉን ብለናል የዛሬው መረጃችን አይሱዙ ኤንፒአር የተሰኘውን ይሆናል እንግዲህ የአይስዙ ዋጋ ብዙዎቻችሁ ትጠይቃላችሁ እኔ ደግሞ ብዙ ጊዜ መረጃውን አላገኘውም እና በዛሬ ሁለት ግን አግኝቸዋለው ይህ መኪና በጣም ተወዳጅ ከመሆኑ አንጻር እንግዲህ የሰዎች ፍላጎትና የመኪናው አቅርቦት ባለመመጣጠኑ ምክንያት የዋጋ ኑሮቱ በጣም እንደቀጠለ ነው በአሁን ሰዓት ላይ እጅግ በጣም በጣም ጨምሮ ወደ ሺህ ብር ገደማ ጨምሯል በአንድ ጊዜ ማለት ነው በአንድ ጀምበር ብቻ ነው እንግዲህ ይህንን ስምት መቶ ሺ ብር ጭማሪ ያደረገው ይሄ መኪና በጣም አስገራሚ ነው እንግዲህ ስምት መቶ ሺ ብር ማለት እንግዲህ የአንድ ሀብታም የሚባል ሰው ወረት እንደማለት ነው እንግዲህ 8 መቶ ሺ ብር ማለት በጣም ትልቅ ገንዘብ ነው እንግዲህ ምንድነበር ከዚህ በፊት ሳቀርብላችሁ ይህን መኪና ሁለት ሚሊየን 700 ብርም ብያችሁ ነበር 2 ሚሊዮን 800 ብርም ገብቶ እንደዚሁ ጨመረ ብዬ አቅርቤላችሁ ነበር በአሁን ሰዓት ላይ በጣም ጨምሯል በባለፈው ፕሮግራሜ ላይ ራሱ 2 ሚሊዮን 850 ብር የተሸጠ እንደነበረ አሳውቂያችኋለሁ ከዛም ቀነስ አድርጎ 50 ብር ወደ 2 ሚሊዮን 8 ብር ዝቅ ብሎ ነበር እንግዲህ የዋጋ መንግስት በጣም ቁጥጥር እያደረገበት ነበርና በተለይ ከብላክ ማርኬት ጋር ተገናኝቶ ዶላርን እጅግ በጣም ትልቅ ቁጥጥር እያደረገበት ነበር በሰዓቱና ያን ጊዜ 50 ብር ቀንሶ ወደ ሚሊዮን ብር ዝቅ ብሎ ነበር አሁን እጅግ በጣም አሳሳቢና በጣም አሳዛኝ በሚባል መልኩ በአንድ ጊዜ ጭማሪን አሳይቷል ሰው እንግዲህ ሊገዛ ተዘጋጅቶ የነበረ ሰው በጣም ደንግጦ ያልሆነ ደረጃ ውስጥ የደረሰበት ነገር ይኖራል ብለን እናስባለን ይህም ስንል እንግዲህ በአሁን ሰዓ ላይ የተሸጠ የሚገኘው ይህ መኪና ሁለት ማን ነው ሶስት ሚሊየን ስድስት ሺህ ብር እየተሸጠ ነው የሚገኘው ያ ማለት እንግዲህ ባለፈው ከነገርኳችሁ መረጃ ጋር ስምንት ብር አይደለም ስምንት መቶ ሺ ብር ጨምሯል በጣም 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 እኔ አይቸው አላውቅም ይህንን ጭማሪ መቶ ሺ ብር ጨመረ ሁለት መቶ ሺ ብር ጨመረ ሲባል ሰምቻለሁ ነገር ግን በአንድ ጊዜ ስምንት መቶ ሺ ብር ጨመረ ማለት ለአንድ ሚሊየን ሁለት መቶ ሺ ብር ብቻ የጎደለውን ብር በአንድ መኪና ላይ ጭማሪ ማድረግ በጣም አስገራሚም ከሆኑም በላይ በጣም አስከፊ ነገርም ነው ይህ እንግዲህ ትልቅ አደጋን ነው የሚያመላክተው እንግዲህ ይህን መኪና ከመግዛታችሁ በፊት ምን ምን ያስፈልጋሉ የሚሉትን ዝርዝር መረጃዎች አስቀምጫችኋለሁ እነሱን መረጃዎች ከእናንተ የሚጠበቀው እስከ መጨረሻው መከታተል ነው ይህንን ቪዲዮ ግን እንደዚህ አይነትና መሰል ጠቃሚና ጠቋሚ የሆኑ መረጃዎችን የሚያቀርብ ቻናል ስለሆነ ሰብስክራይብ እያደረጋችሁ እንዲሁም ቻናሎቹን በየጊዜው የሚለቀቁ ቪዲዮዎችን ላይክ ላይክ እያደረጋችሁ የቻናሉ ቤተሰብ ወይም አባል እንድትሆኑ በክብር በክብር እንጋብዛችኋለን ከዚህ ቀጥሎ የሚቀመጡት መረጃዎች እጅግ በጣም ለእናንተ አዋጭና ጠቃሚ ስለሆኑ ከእናንተ የምንጠብቀው ነገር ቢኖር እስከ መጨረሻው መከታተል የመረጃው ተቋዳሹ ናችሁ አትራፊ ተጠቃሚ እንድትሆኑ ብለን ብቻ ነው እስከ መጨረሻው ተከታተሉ ይህ መኪና ያው እንግዲህ መኪናውን ከመግዛታችን ባሻገር የሚያስፈልጉ ወጪዎች አሉ እነሱን ዘርዘር ላርግላችሁ በቅድሚያ እንግዲህ በመጀመሪያ ስታወጡት ስፖንዳውን ሙሉ ለሙሉ አውርዳችሁ ውስጥ ላይ የተወሰኑ ዩ እንዲሁም ደግሞ የጣውላ ጭማሪዎች መደረግ ይኖርባቸዋል ቅድሚያ በመቀጠልም ደግሞ ገመድና ሼራ በሰፊው ያስፈልጋል ምክንያቱም የምትጭኑት ዕቃ ምንም አይነት ዝናብ እንዳያገኘው ተደርጎ መሆን አለበት በይዘዌ ወደ እኛ ገር ሲመጣ ይህ መኪና ሙሉ ለሙሉ ስድስቱ ምግሩ ወይም ደግሞ ጎማው መቀየር አለበት ለዛም ደግሞ ከመቶ ሺ ብር በላይ ያስፈልገናል ብዬ አምናለሁኝ ምንድነው የፋብሪካው ጎማ ለ አምስት ኩንታል ብቻ ተብሎ ነው የሚሰራለት ወይም የሚገጠምለት ወደ ኛ ሀገር ስትመጡ ግን እስከ ሰባ ኩንታል ነው አንድ ሀሱዙ የሚጫ ነው እስከ ሰባ ኩንታል ነው ለዛም ሲባል ጠንካራ ጎማ መጨመር አለበት ወይም መቀየር አለበት ስለዚህ ከዚህ በኋላ ያለው ደግሞ ወሳኝ መረጃ ነው እስከ መጨረሻው ተከታተሉት ሊደረጉለት የሚገቡ አንዳንድ ጥንቃቄዎች አሉ እነሱን ጥንቃቄዎችም የማስመለክታቸው ይሆናል ምክንያቱም ይህንም መኪና ስትገዙ ብላቸው መግዛት የለባችውም ምን አይነት ጥንቃቄ ማድረግ እንዳለባቸው እሱንም የምናመለክታቸው ይሆናል ሀይሱዙ የጭነት መኪና እንደመሆኑ መጠን ልናደርግ የሚገባን የመጀመሪያው ጥንቃቄና ልናውቅ የሚገባው የመጀመሪያው መስፈርታችን እንግዲህ የጭነት መኪኖች አብዛኛውን ጊዜ በሚሊየን የሚቆጠሩ እቃዎችን ጭነው ከቦታ ወደ ቦታ እንደሚንቀሳቀሱ እርግጥ ነው ይህም ሆኖ እንግዲህ መኪና ስንገዛ ለምሳሌ ይህ መኪና ሁለት ሚሊየን ስምት መቶ ወይም ደግሞ ሶስት ሚሊየን የሚያወጣ መኪና ሊሆን ይችላል እና በ3 ሚሊዮን ብንገዛው ይህን መኪና እኛ 3 ሚሊዮን 200 ሺህ ወይቻ ስላለን በዚህ ብር አውጥተን መግዛት የለብንም ምክንያቱም ተሽከርካሪ ነው አክሲደንት ሊደርስበት ይችላል የሚለውን ነገር ታሳቢ ማድረግ ይጠበቅብናል 3 ሚሊዮን 500 ሺህ አለን ብለን በ3 ሚሊዮን መኪናውን ገዝተን ዝም ብለን ልንቀመጥ አይገባም ምክንያቱም ይህ መኪና ሊያደርስ የሚችለውን አደጋ ምንም ስለማናውቅ ቀድመን ልንዘጋጅ ይገባል ነው የምላቸው ምክንያቱም የአንድ ሚሊየን እቃ ቢያበላሽ ወይም ደግሞ ተገልብጦ ቢያወድም የሰው እቃ ያንን የመክፈል አቅም ሊኖረን ይገባል ማለት ነው ተጨማሪ ሊኖረን ይገባል ነው ምለው ምክንያቱም እንዲህ አይነት ነገሮች ላይ ቀድመን ልንዘጋጅ ይገባል የሀገራችን አባባል አንድ አባባል አለ ታሞ ከመሟቀቅ አስቀድሞ መጠንቀቅ ነው ነገሩ ለማንኛውም ይህ መኪና ያው ብዙዎቹ እንደሚወዱት ምንም አልጠራጠርም ምክንያቱም በሀገራችን ላይ ትልቅ ታሪክ የሰራ መኪና ነው ሱዙ መኪና ከሌሎቹ ለየት ባለ መልኩ እድሜ ያለውና ብዙ አገልግሎቶችን የሚሰጥ መኪና ነው እንግዲህ መግዛት የምትፈልጉ ሰዎች በእንቁላል ፋብሪካ ሰፈር ብትሄዱ ሱዙንም ሌላ ሱዚኪዎችንም የተለያዩ የጭነት አገልግሎት የሚሰጡ መኪኖችን ታገኛላችሁ እንዲሁም በተጨማሪም ደግሞ የ ታክሲ ወይም የራይድ አገልግሎቶችንም የሚሰጡ መኪኖች ነ መኪኖች ማለትም ሱዙኪ ኬሪዎች አሉ እንዲሁም ደግሞ ለቤት መኪናነት የሚያገለግሉ እነ ዲዛይር እንዲሁም ኮሮላ እና የተለያዩ ቪትዝ ያሪስ የመሳሰሉ መኪኖችንም ማግኘት እንደምትችሉ ጨምሬ ላሳውቃቸው እወዳለው ይህንን ቪዲዮ ስትከታተሉ ላይክ ላይክ ማድረጋችሁን እንዳትረሱ ለቻናሉ አዲስ ከሆናችሁ በድጋሚ ሰብስክራይብ እንድታደርጉ እናሳስባለን አብሮነት እጅግ በጣም ጠቃሚና ጠቋሚ የሆኑ ምርጥ ምርጥ ቪዲዮዎችን በማቅረብ የሚታወቅ ቻናል ነውና ሁላችሁም ሰብስክራይብ እንድታደርጉ ተጋብዛችኋል በሌላ በአሪፍ ፕሮግራም እንገናኛለን እስከዛው ድረስ ቸር እንሰንብት ወሰላሙ አለይኩም ወረህመቱላሂ ወበረካቱ የፈለጋችሁትን የትራስ ልብስና የፍራሽ ልብስ እንዲሁም መጋረጃዎችን እና ሱፍራዎች የተለያዩ የአረቢያ መጅሊስ ጨርቆችን እንዲሁም ቦንድዶችን በተመጣጣኝ ዋጋ እያቀረብን ለአድማጮች እንሸጣለን ለምትፈልጉ ሰዎች በ0943198982 ብላችሁ ብደውሉ በማንኛውም ሰዓት የትም አገር ላይ ልናደርስላችሁ እንችላለን